የተወደዳችሁና የተከበራችሁ እዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ይህ የ11ኛ ክፍል ማትማቲክስ which is unit 1 further on relation and function የሚለው ቶፒካችን ነው። በዚህ ቪዲዮ እንግዲህ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርብ ያለው ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የምለቅላችሁ ቪዲዮ እንዳያልፋችሁ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። በዚህ ቶፒክ ውስጥ ወይም በዚህ ዩኒት ውስጥ የመጀመሪያውን ክፍል ነው ዛሬ ይዤላችሁ የቀረብኩት። በዋናነት እንግዲህ እዚህ ጋር ወደ 5 የሚደርሱ ሜን ቶፒኮች ወይም ሜን ኮንተንቶች አሉን። የመጀመሪያው ሪቪዥን ኦን ሪሌሽንስ ይለናል። ሁለተኛ ደግሞ some additional type of function፣ ሶስተኛ classification of functions፣ እንዲሁም አራተኛ ላይ composition of functions፣ መጨረሻ ላይ ደግሞ inverse of function in their graphs የሚል ወደ 5 የሚደርሱ ቶፒኮች ወይም ሜን ኮንተንቶች አሉን ማለት ነው። ይሄ ዩኒት እንግዲህ በ5 ክፍል ነው የሚከፈለው። በዛሬው ዕለት የመጀመሪያውን ክፍል which is revision on relations በሚለው ቶፒክ ዙሪያ እንወያያለን ማለት ነው። እንግዲህ የዚህ ቻፕተር አስፈላጊነት ምንድነው ወይም የዚህ ዩኒት አስፈላጊነት ምንድነው ካልን 3 ኦብጀክቲቮች አሉት። ኦኬ after completing this unit you should able to know a specific facts about relation። ኦኬ ስለ ሪሌሽን እንግዲህ አንዳንድ እውነታዎችን ማወቅ ይጠበቅባቸዋል ማለት ነው at the end of this unit and now additional concepts and facts about function። አሁን ስለ ሪሌሽን ፋክቶችን ካወቅን በኋላ ስለ ፋንክሽንም አዲሽናል የሆኑ ፋክቶችን እናውቃለን ማለት ነው። and finally understand methods and principles in composing functions። ኦኬ ስለዚህ እነዚህን 3 መሰረታዊ ነገሮች ልናውቅ ይገባል ማለት ነው at the end of this unit። ኦኬ ስለዚህ ቀጥታ ወዴት እንገባለን? ወደ መጀመሪያው ቶፒካችን ነው የምንገባው ማለት ነው። ከዛ በፊት ግን እዚህ ጋር ኢንትሮዳክሽን ፓርት አለ አጠቃላይ ስለ ቻፕተሩ። ምክንያቱም ይሄ ክፍል እንግዲህ የመጀመሪያ ክፍል እንደመሆኑ አጠቃላይ ስለ ዩኒቱ ኢንትሮዳክተሪ ፓርት ያስፈልገናል ወይም ኢንትሮዳክሽን ያስፈልገናል። ኦፕኒንግ ፕሮብለም ይኖራል። እነሱን አይተን ወደ ለቱ ቶፒካችን እናልፋለን ማለት ነው። a relationship between elements of sets occur in many contexts. For example, a relation in a society include one person being a brother of another person or one person being an employer of another። እንግዲህ ሪሌሽን ወይም ዝምድና ማለት ነው። ዝምድና ስንል በማህበረሰባችን ውስጥ ለምሳሌ አንድ ሰው ለአንደኛው ወንድሙ ሊሆን ይችላል፣ ወይም አንድ ሰው ደግሞ ለሌላኛው ሰው ተቀጣሪው ሊሆን ይችላል። ስለዚህ በሰሪና በአሰሪ መካከል ምን አለ? ሪሌሽን አለ። በቤተሰብ ውስጥ ሪሌሽን አለ። ወንድማማችነት ይኖራል። እህትማማች፣ እህትና ወንድም፣ አባት እናት። ይሄ ምንድነው? ሪሌሽን ነው ማለት ነው። on the other hand, in a set of numbers, one number being a divisor of another or one number being greater than another are some example of relation። ወደ ቁጥር ስራ ስናመጣው ደግሞ ለምሳሌ አንድ ቁጥር የአንዱ ቁጥር ምን ሊሆን ይችላል? አካፋይ ሊሆን ይችላል። ኦኬ አንድ ቁጥር ከሌላኛው ቁጥር ምን ሊሆን ይችላል? ሊበልጥ ወይም ሊያንስ ይችላል። ይሄ ምንድነው? በቁጥር ስርዓት ውስጥ ያለ ሪሌሽን ነው ማለት ነው። ስለዚህ in grade 9 and 10 you learned a great deal about relation and function. In this unit you will study some more about them. We hope that your understanding of the concept will be strengthened. You will also study some additional type of function. Look, አሁን 9ኛ ክፍልና 10ኛ ክፍል ስለ ሪሌሽን እና ፋንክሽን በሰፊው ተምራችሁታል። ነገር ግን እዚህ 11ኛ ክፍል ደግሞ ፋርደር ትንሽ ሰፋ ያለና እዛ ላይ ያልተማራችሁትን ነገር ለማስተማር የቀረበ ነው ማለት ነው። ሪሌሽን ኤንድ ፋንክሽን አዲሳችሁ እንዳልሆነ ጀስት ሪቪዥን እንደሆነ ከዛ በተጨማሪ አዲሽናል ፊቸሮች ስላሉት እነሱን እንድትረዱ ስለተፈለገ ነው 11ኛ ክፍል ተመልሶ የመጣው ይለናል። እዚህ ጋር እንግዲህ ኦፕኒንግ ፕሮብለም አለ። ኦፕኒንግ ፕሮብለም እንግዲህ ምን ማለት ነው? ልክ የመግቢያ ጥያቄዎች ናቸው። የመግቢያ ጥያቄዎች ማለት በዚህ ዩኒት ውስጥ ምን አይነት ነገር ልናይ እንደምንችል ኦፕኒንግ ፕሮብለሞች ይኖራሉ። ለምሳሌ a set of glasses that are in the shape of right circular cone are to be made for display as shown in the adjacent figure. The glasses have the same height, which is about 5 cm. If
the volume of the cone V as a function of R is given by the formula V, which is equal to f of R, which is equal to 1 over 3 pi h r square, where r is the radius of the cone. Okay, then ምንድነው እንድናውቅ የተጠበቀው can you express r which is equal to f inverse of v? ያ ማለት ምንድነው የዚህን የተሰጠንን ፋንክሽን ኢንቨርሱን መፈለግ ትችላላችሁ ይለናል። ቀጣይ ደግሞ can you fill the following table measurements and centimeter around r to decimal place? ኦኬ አሁን ደግሞ እዚህ ላይ የተሰጠን ቴብል አለን የቪ ቫልዩ ተሰጥቶን አርን መፈለግ ማለት ነው። ስለዚህ ሜዠርመንቱ የተሰጠን በሴንቲሜትር ነው። ወደ 2 ዴሲማል ፕሌስ ምን ማድረግ እንችላለን ማጠጋጋት ትችላላችሁ ይለናል። ስለዚህ እነዚህን ጥያቄዎች እንጠይቀን በመጨረሻም የኤፍ ኢንቨርስን ግራፉን እንድንስል ታዘናል። ስለዚህ እነዚህ ነገሮች ምንድናቸው ኦፕኒንግ ፕሮብለም ወደፊት ልናያቸው የሚገቡ ወይም የሚችሉ ማለት ነው ልንጠይቃቸው የሚችሉ አይነት ጥያቄዎች ናቸው ማለት ነው። ብዙ ጊዜ ኦፕኒንግ ፕሮብለም ተብለው ዩኒቱ መግቢያ ላይ የሚጠየቁት ማለት ነው። ሶ ይሄን ያክል ካወራን ወደ ዕለቱ ቶፒካችን እናልፋለን ማለት ነው። which is about revision on relation revision የተባለበት እንግዲህ መግቢያችን ላይ ኢንትሮዳክሽን ላይ ታችሁ ከሆነ ከዚህ ቀደም 9ኛ ክፍል እና 10ኛ ክፍል ስለ ሪሌሽን እና ፋንክሽን በደንብ ተምራችኋል። እዚህ ጋር አዲሽናል ፊቸሮች ስላሉ እነሱን ነገር ማወቅ ስላለባችሁ ነው ብሎናል። so that is why it tied that revision ያለበት ምክንያት ለዛ። so under this topic the first topic is inverse of relation. okay inverse of relation for example look እዚህ ጋር አክቲቪቲዎች አሉ። አክቲቪቲዎችን ለምሳሌ ልክ እንደቀደሙ እንደ ኦፕኒንግ ፕሮብለም ነው የሚያገለግሉት። በእያንዳንዱ ሶብ ቶፒኮች ላይ አክቲቪቲዎች ይኖራሉ። ለምሳሌ ሌት ኤ ማለት ሴት ኤ እንግዲህ 1 5 6 7 8 ይዟል ኤንድ ሴት ቢ ደግሞ -1 2 4 9 ቢ 2 ሴትስ ኤንድ r which is equals to 5 -1 6 4 7 9 8 2 and 1 -1 be a relation from a to b give the domain and range of r. okay አሁን እንደዚህ አይነት ፋንክሽን ተሰጥቶን ዶሜን እና ሬንጅን ፈልጉ ሊለን ይችላል። ሁለተኛ ደግሞ let r which is equal to the set containing x, y such that x less than y. which of the following order pair belongs to r? -5 6 pi 3.4 -4 -6.234 ስለዚህ እንደነዚህ አይነት ጥያቄዎችን ነው ማለት ነው ወደታች የምንሰራው። ኦኬ ሪሌሽን ይሰጠናል ከዛ ምን እንጠይቃለን ዶሜን ኤንድ ሬንጅ ኦፍ ዳት ሪሌሽን እንጠይቃለን። ኦርደር ፔር ተሰጥቶን ለሆነ ፋንክሽን ሳቲስፋይ ሊያደርግ የሚችለው ኦርደር ፔር የትኛው ነው ተብለን ልንጠይቅ እንችላለን። in addition to that reverse the order of each order pair in r ይለንና ወይም ባጭሩ ኢንቨርስ እንፈልጉ ልንባል እንችላለን ማለት ነው። ሰው በዛ አይነት ወይ ነው የምንማማረው ማለት ነው። እዚህ ጋር ማስተዋወሻ አለን ኖት a relation is a set of order pairs. relation እንግዲህ ሁለት ነገሮች ኦርደር ሆነው ሲመጡ ለምሳሌ እዚህ ላይ እንደምታዋቸው -5 and 6 ሪሌሽን ነው ኦርደር ፔር ናቸው። ኦርደር ፔር ጥንድ ይሆኑ ማለት ነው። pi and 3.4 ኦርደር ፔር ነው። ስለዚህ ሪሌሽን ማለት እሱ ነው። እዚህ ጋር given two sets a and b a relation from a to b is defined as any subset of a cross b and a relation on a is a subset of a cross a. and finally let r be a relation from a to b then the domain of r which is equals to x is an element of a such that x y is an element of r for some y an element of b. ኦኬ እንግዲህ ባጭሩ ዶሜን የምንለው ሁለት ኦርደር ፔሮች ቢኖሩ የመጀመሪያው ፓርት which is called the domain ሬንጅ ደግሞ ሁለተኛው ፓርት ነው። ለምሳሌ እዚህ ጋር የመጀመሪያ ፓርት አለን ሁለተኛ ፓርት መጀመሪያ ሁለተኛ ስለዚህ የመጀመሪያው ፓርት belongs to x ነው ምን ይባላል ዶሜን ነው። ሁለተኛው ፓርት ደግሞ belongs to y ነው which is the range። አይታችኋል አሁን እዚህ ላይ x, y x, y ብንለው የx value which is the domain and the y value ደግሞ range ነው ማለት ነው። ስለዚህ በዛ y
መረዳት ያስፈልጋል ማለት ነው። if R is a relation from A to B, then you may want to know what the inverse of R is. ኦኬ ስለዚህ አሁን ሪሌሽን ተሰጥቶናል። ከኤ ወደ ቢ ነው ሪሌሽን የተሰጠ። ኢንቨርሱ ምን ሊሆን ይችላል? እንደነገርኳችሁ በዚህ ቶፒክ ውስጥ ስለ ኢንቨርስ ኦፍ ፋንክሽንም ሪሌሽንም እናወራለን። ሶ ኢንቨርሱ ማለት ማገላበጥ ነው ባጭሩ። ለምሳሌ እዚህ ጋር የተሰጠናል። ለምሳሌ -5 6 አለ። የዚህ ኢንቨርስ ምንድነው? 6 -5 ምንም ብዙ ሳንደክም እዚህ ጋር 3.4 ፓይ ይሆናል ኢንቨርሱን ስንፈልግ ማለት ነው። ሶ የመጀመሪያውን ዴፊኒሽን ነው let R be a relation from A to B. The inverse of R denoted by R inverse is a relation from B to A given by R inverse which is equal to the set containing B, A such that A, B is an element of R. አይታችኋል AB የነበረውን ወደ BA መቀየር ማለት ነው። ልክ እዚህ ላይ እንዳሳየዋችሁ ለምሳሌ AB ቢሆን BA ብለን መገልበጥ ማለት ነው። ስለዚህ የምን ይባላል? ኢንቨርስ ኦፍ ሪሌሽን እንለዋለን ማለት ነው። ለምሳሌ let A which is equal to 0 minus 1 2 and B ማለት ደግሞ 5.6 ቢሆን give the inverse of R which is equal to the set containing 0.5 0.6 minus 1.6 so ኢንቨርሱ ምን ሊሆን ይችላል? ኢንቨርሱ ማለት ይሄን ማገላበጥ ነው። ለምሳሌ 5.0 6.0 6 minus 1 አድርገን ኢንቨርሱ መፈለግ እንችላለን ማለት ነው። AB ቢሆን BA ብለን ማስቀመጥ እንደማለት ነው ኢንቨርስ ማለት። so እዚህ ጋር ሌሎች ኤግዛምፕሎች አሉ። ለምሳሌ እዚህ ላይ let A be the set of all towns in Ethiopia and B the set of all region in Ethiopia. If R is the set containing A, B, town A is found in region B. Then find R inverse. So, with the solution part ስንሄድ notice that the first element of any order pair in R is town. መጀመሪያ ላይ የሚቀመጠው አሁን ሪሌሽኑን ስንሰራ መጀመሪያ ላይ ታውን ነው። ሁለተኛ ላይ ሪጅን ይቀመጣል። ከዛ ኢንቨርሱን ስንፈልግ ደግሞ መጀመሪያ ላይ ሪጅን እናስቀምጣለን፣ ቀጥሎ ታውን እናስቀምጣለን ማለት ነው። that is it። ለምሳሌ እዚህ ላይ መጀመሪያ አሁን R inverse the set containing B, A region B contain town A እንደማለት ነው። ኢንቨርስ እናደርገው AB የነበረውን B ያደረግነው ማለት ነው። ኦኬ ስለዚህ በዛ ነው ልንረዳው የምንችለው። እዚህ ጋር ደግሞ ለምሳሌ ሌላ ተሰጥቶናል x y such that y which is equal to x plus 3 find R inverse። በእንደዚህ አይነት ወይ ሲሰጠንስ እንዴት አድርገን ነው የምንሰራው? እዚህ ላይ ቀላል መላ እንዴት አድርገን ነው የምንሰራው? x እና y ን ማገላበጥ ነው። x እና y ማለት ለምሳሌ y which is equal to x plus 3 ነበረ። ዜን በy ፈንታ x እንተካለን፣ በx ፈንታ y። ስለዚህ x which is equal to y plus 3 እናደርጋለን ማለት ነው። ዜን y እንደገና ወጥተን ካልኩሌት እናደርጋለን። ሎክ እዩት እዚህ ጋር x, y such that x which is equal to y plus 3። ስለዚህ y እናወጣታለን ከዚህ y ማለት ነው x minus 3 ይሆናል ማለት ነው። አይታችኋል? ስለዚህ እንደዚህ አድርገን እዚህ ጋርም ሌላ አለን ኢንቨርስን በቀላሉ መፈለግ እንችላለን ማለት ነው። ሶ እዚህ ጋር ኤክሰርሳይሶች አሉ። ኤክሰርሳይሶችን እንግዲህ እንዳስፈላጊነቱ ለራሳቸው ክላስ አዘጋጅቼ የምሰራ ነው የሚሆነው ማለት ነው። ምናልባት ኤክሰርሳይዝ መስራት አስፈላጊ ሆኖ ከተገኘ ማለት ነው ወይም ኤክሰርሳይዝ እንዲሰራላችሁ ኮሜንት ሴክሽን ላይ ካሳወቃችሁኝ እያንዳንዱን ኤክሰርሳይዝ ሰራለሁኝ ማለት ነው። ወደ ቀጣይ ቶፒካችን እናልፋለን። ቀጣይ እንግዲህ ሁለተኛው ሰብ ቶፒካችን ምንድነው? ግራፍ ኦፍ ኢንቨርስ ሪሌሽን። ግራፍ ኦፍ ኢንቨርስ ሪሌሽን። አሁን እንግዲህ ስለ ሪሌሽን ስናወራ ቆይተናል፣ ስለ ኢንቨርስ ሪሌሽን ስናወራ ቆይተናል። ከዛ ምንድነው የምንፈልገው? ግራፉን እንዴት አድርገን እንስላለን የሚለውን እናያለን ማለት ነው። ሶ እዚህ ጋር እንግዲህ አክቲቪቲ አለን። do the following in pair። ለምሳሌ let r which is equal to 1, -2 3, 9 4, 6 5, -7 5, 2.5 ተሰጥቶናል። የመጀመሪያው list the element of r inverse። r inverse ፈልጉ አለን ማለት እናዞረዋለን። -2, 1 9, 3 6, 4 -7, 5 2.5, 5 እናደርጋለን። then compare the domain of R inverse and range of R. What do you notice? አሁን እዚህ ላይ የR inverse ዶሜን እና ሬንጁን ኮምፔር አድርጉት። ከማን ጋራ? ከR ጋራ።
ስለዚህ እዚህ ጋር ልትረዱት የሚገባው ነገር ዶሜን ኦፍ አር ኢንቨርስ ማለት ሬንጅ ኦፍ አር ጋር እኩል ነው። ሬንጅ ኦፍ አር ኢንቨርስ ደግሞ ከዶሜን ኦፍ አር ጋር እኩል ነው። ይኸው እዚህ ጋር ይለናል። ኦኬ ስለዚህ ከአክቲቪቲው ምንድነው ኮንክሉድ ልናደርግ የምንችለው ዶሜን ኦፍ አር ኢንቨርስ ማለት ሬንጅ ኦፍ አር ነው። ሬንጅ ኦፍ አር ኢንቨርስ ማለት ደግሞ ዶሜን ኦፍ አር ጋር እኩል ነው ማለት ነው። ኦኬ እንዴት ነው የሆነው? ለምሳሌ የዝን ሪሌሽን ዶሜን ብታወጡት 1 3 4 5 ዶሜኑ ማለት ነው። ኢንቨርሱ ደግሞ አገላበጥ ነው -2 1 9 3 6 4 አለ። ስለዚህ የኢንቨርሱ ዶሜን ምንድነው? የፋንክሽን መጀመሪያ የተሰጠነ ሪሌሽን የዶሜኑ ነው ማለት ነው። ባጭሩ ምንም ሳትወዛገቡ ይችን ነገር ያዟት። ዶሜን ኦፍ አር ኢንቨርስ ከሬንጅ ኦፍ አር ጋር፣ ሬንጅ ኦፍ አር ኢንቨርስ ደግሞ ከዶሜን ኦፍ አር ጋር አንድ አይነት እንደሆነ መረዳት ያስፈልጋል ማለት ነው። ሰው እዚህ ጋር ማስታወሻ አለን። on the Cartesian coordinate plane in keeping with common usage arrows are using on the axis to show positive direction. If the boundary curve in the graph of relation is not part of the relation, it is shown using broken line. አይታችኋል ሁለት ነገሮች አሉ። የመጀመሪያው ካርቴዥያን ኮኦርዲኔት ፕሌን ማለት xy ፕሌን ላይ ማለት ነው። in keeping with a common usage arrows are used on the axis to show the positive direction. አሮዎች እንግዲህ የሚቀመጡ ፖዚቲቭ ዳይሬክሽን ለማስቀመጥ ነው ይለናል መጀመሪያ ኮኦርዲኔቱን ስናስቀምጥ። ከዛ ሁለተኛ ደግሞ if the boundary curve in a graph of a relation is not part of the relation, it's shown using broken line. አሁን እንግዲህ ግራፍ እየሰራን ነው። ግራፍ ስንሰራ እንደምታዩት እዚህ ላይ አሮ አለ። ኦኬ ቨርቲካል ላይኑ ላይ አሮ አለ፣ ሆሪዞንታል ላይኑ ላይ አሮ አለ። አሮ የሚያመለክተው ፖዚቲቭ ዳይሬክሽን ነው ተባለ። ስለዚህ ኤክስ ወደዚህ ነው ፖዚቲቭ የሚሆነው፣ ዋይ ወደ ላይ ነው ፖዚቲቭ የሚሆነው። ስለዚህ እሱን ነው የሚለን የመጀመሪያው። ሁለተኛ ደግሞ ለምሳሌ ግራፍ ስለን ግራፉ ላይ የሳልነው ስዕል ላይ የሆነች ቁጥር የዛ ግራፍ ሜምበር ባትሆን ላይኑ ምን ሊሆን ይችላል? ብሮክን አድርገን ልናስቀምጠው እንችላለን ማለት ነው። ኦኬ ያ ማለት ነው የሪሌሽኑ ፓርት ካልሆነ ብሮክን አድርገን እናስቀምጠዋለን እያለን ነው። Now let us compare the graph of R and R inverse and see their relationships. አሁን እንግዲህ R እና R inverse ግራፍ እንስላለን፣ ከዛ በኋላ ሪሌሽን እናያለን። Example 5. Let R which is equal to the set containing x, y such that y greater than or equal to x square. Draw the graph of R and R inverse using the same coordinate axis. Solution. R inverse means the set containing x, y such that x greater than or equals to y square. Inverse. ምክንያቱም እንደነዚህ አይነት ነገሮች ሲሰጡን ምንድነው የምናደርገው ብለናል? መጀመሪያ የኤክስ እና የዋይን ፖዚሽን መቀየር ነው። ለምሳሌ እዚህ ላይ y greater than x square ነበር አር የተሰጠን። ስለዚህ ኢንቨርሱ ምን ይሆናል? በy ፈንታ xን በx ፈንታ yን ተካለን። ስለዚህ x greater than or equal to y square እናደርጋለን። ይሄን እናገኛለን ማለት ነው። ስለዚህ y which is equal to x square ማለት እንግዲህ ኳድራቲክ ፋንክሽን ነው። ኳድራቲክ ፋንክሽን ምንድነው የሚለው ለእናንተ አላስረዳ because you are already familiar with quadratic function. ስለዚህ quadratic function ግራፍ እንደምታዩት the red color ነው y which is equal to x square ያ ማለት ፋንክሽናችን ነው መጀመሪያ የተሰጠን ሶሪ እዚህ ጋር ፋንክሽን እና ሪሌሽን ብዙ ጊዜ የተያያዙ ስለሆኑ አንዳንድ ሪሌሽን ስል ፋንክሽንን ልጠቀም እችላለሁ፣ ለዛ ይቅርታ ጠይቃለሁ። ሶ የን ሪሌሽን ይወት እንግዲህ y which is equal to x square እንደምታዩት ነው የግራፉ ነው the red color ማለት ነው። then ኢንቨርሱ እንዴት ነው የሚሆነው? x which is equal to y square ነው። ይሄ ግራፍ ይመጣል። ይህን ግራፍ እንዴት ነው የምናገኘው ካላችሁ አንደኛ ቴብል ኮንስትራክት አድርገን በቴብል ዳታዎችን በማስገባት ከዛ ፖይንቶችን ፕሎት በማድረግ ላይኑን ማገናኘት እንችላለን። ሁለተኛ ነገር የመጀመሪያውን ሪሌሽን ግራፍ ከሰራን በኋላ that is y which is equal to x square ከሰራን በኋላ በy which is equal to x line ኦኬ ይሄ ማለት y which is equal to x line ነው። ይሄ ብሮክን ላይኑ በዛ ሪፍሌክት ማድረግ ነው። ይሄንን ግራፍ ሪፍሌክት ስናደርገው ይሄን ይሰጠናል ማለት ነው። So note that
y which is equal to x square and x equal to y square meet us at 0,0 እዚህ ጋር ይገናኛሉ and at 1,1 እዚች ጋርም 1 ላይ ይገናኛሉ ኦኬ እዚች ፖይንት እና እዚች ፖይንት ላይ ይገናኛሉ ሁለቱ ግራፎች the equation of the line through the 2 point is y which is equal to x ስለዚህ እዚህ ላይ እዚች ፖይንት እና እዚች ፖይንት ላይ የሚገናኝ ላይን ብንሰራ ምን ይሆናል ላይን ኢኩዌሽኑ y which is equal to x ስለዚህ ይሄ ላይን ደግሞ ሪፍሌክተር ይሆናል ሪፍሌክተር ወይም እንደ ሚረር ያገለግላል ማለት ነው ይሄንን ግራፍ ሪፍሌክት ለማድረግ ማለት ነው Another example for the following relation sketch the graph of r and r inverse and using different coordinate axes okay አሁን እንግዲህ rን በሌላ axis r inverseን በሌላ axis ሳሉት ይለናል ማለት ነው የተሰጠን relation the set containing x, y says that y less than x plus 2 and y greater than or equal to x minus 1 ሁለት ሪሌሽን የተሰጠን ሁለቱን ሪሌሽን በአንድ ኮኦርዲኔት አክሲስ እንሰላለን ኢንቨርሱን ደግሞ በሌላ ኮኦርዲኔት አክሲስ እንሰላለን ማለት ነው ስለዚህ መጀመሪያ ምኑን እናወጣለን ኢንቨርሱን እናውጣ r inverse እንግዲህ እንዴት ነው የሚሰራው ብለናል x እና y ማቀየር ነው so y less than x plus 2 የነበረው x less than y plus 2 እናደርጋለን x less than y plus 2 and እዚህ ጋር y greater than or equal to x minus 1 የነበረው x greater than or equal y minus 1 እናደርጋለን ማለት ነው okay so x y said that y greater than x minus 2 ይሆናል ይሄኛው ደግሞ y less than or equal x plus 1 ይሆንልናል ማለት ነው ሪአሬንጅ ስናደርገው ዜን የመጀመሪያው የአርን ግራፍ እንስላለን የአርን ግራፍ እንደምታዩት ይሄ ላይን ምንድነው y which is equal to x plus 2 ነው ብሮክን ላይን ነው መሆን ያለበት ብሮክን ላይን ለምንድነው የሚሆነው ካል የተሰጠን ለዛን የሚል ሳይን ነው ኦኬ የተሰጠን እንግዲህ ሳይኑ ለዛን ግሬተር ዛን የሚሆን ከሆነ ምን ስለው ላይን ብሮክን ይሆናል ሶሊድ ላይን ሊኖር የሚችለው ኢኳል ሳይን ካለው ግሬተር ዛን ኦር ኢኳል የሚል ሳይን ካለው ለዛን ኦር ኢኳል የሚል ሳይን ካለው ምን እናደርጋለን ሶሊድ ላይን እንስላለን ላይክ እንደዚህኛው ማለት ነው ለምሳሌ በአረንጓዴ ከለር የተሳለው ላይን ይሁት y which is equal to x minus 1 ነው ሶሊድ ላይን የሳል ነው ብሮክን አይደለም ለምን እዚህ ጋር እንደምታዩት ግሬተር ዛን ኦር ኢኳል ሳይን አለው ስለዚህ ይቺን ላይን ይጨምራል ማለት ነው ሪሌሽን እዚህ ጋር ግን ይሄ ላይን የሪሌሽኑ ፓርት አይደለም ይለናል ከዛም በኋላ ፖይንቶችን ከላይና ከታች እንወስዳለን አሁን ይሄን ላይን ካሰመርን በኋላ ከዚህ አንድ ፖይንት እንወስዳለን ከዛ አንድ ፖይንት እንወስዳለን ከታችና ከላይ ከዛ ቁጥሮችን ሪሌሽን ውስጥ አስገብተን ሳቲስፋይ ወዳረገው ዳይሬክሽን እናጠቁራለን ለምሳሌ ይሄን ክፍል ስናስገባው ያረከዋል ከዛ ይሄን ክፍል እንቀባዋለን ይሄኛውንም ላይ ከላይና ከታች እንሞክራለን ከወደ ላይ ያለው ሳቲስፋይ ያደርጋል ስለዚህ ኮመን ስንወስድ ይሄ ሪጅን የሁለቱ ሪሌሽን የኮመን ሪጅን ሆነ ማለት ነው እዚህ ጋር ደግሞ ኢንቨርሱን ስንፈልግ በተመሳሳይ y which is equals to x minus 2 ላይንን እናሰምራለን እዚህ ጋር ማለት ነው ብሮክን ላይን ነው because greater ብቻ ሳይን ስላለው ከዛ ከላይና ከታች ፖይንቶችን እንወስድና እዚህ ሪሌሽን ውስጥ አስገብተን ሳቲስፋይ ወዳረገው ዳይሬክሽን እናጠቁራለን ስለዚህ ላይኛው ክፍል ሳቲስፋይ ስላደረገው በአረንጓዴ ከለር አጠቆር ነው እዚህ ጋር ደግሞ y which is equal to x plus 1 ላይንን እንስላለን ሶሊድ ላይን ነው because equal ሳይን ስላለው አብሮ ከዛ በኋላ ከላይና ከታች ፖይንቶችን እንወስዳለን ከላይና ከታች ፖይንቶች ስላችሁ ባይ ዘ ዌይ ለምሳሌ እቺን ፖይንት ውሰዷት እቺ ፖይንት ማለት 2 ነች 2 እዚህ ሪሌሽን ውስጥ አስገብታችሁ ሳቲስፋይ ካደረገ ወደ ታች በኩል ታጠቁራላችሁ ማለት ነው ከዚህ ላይን ከታች በኩል ከወደዚህ በኩል ያለውን ላይን ደግሞ ለምሳሌ እቺን ፖይንት ወይም እቺ ፖይንት ላይ ብትወስዱ 1,3 ማለት ነች እቺን ብትወስዷት ሳቲስፋይ ያደርገውም ስለዚህ ይሄን ክፍል አያጠቃልልም ሶ እዚህ ጋር ኮመናችን ይሄ ነው እዚህ ጋር ኮመናችን ይሄ ነው ስለዚህ የአር ግራፍ ይሄን ይመስላል የኢንቨርሱ ግራፍ ደግሞ ይሄን ይመስላል ማለት ነው ሶ ሌሎች ጥያቄዎች ቢሰጡን በዚህ way ነው ልንሰራ የምንችለው ማለት ነው ተማሪዎች አሁንም እዚህ ላይ ኤክሰርሳይሶች አሉ በኤክሰርሳይሶች መለማመድ ትችላላችሁ እንደነገርኳችሁ እንግዲህ ኤክሰርሳይሶች አስፈላጊ ከሆኑ
እንደምሰራላችሁ ነግሬያችኋለሁ። እንግዲህ የእናንተን እንትን ነው የምጠብቀው ማለት ነው። ስለዚህ ይህን ይመስላል ማለት ነው የዛሬው ክላስ። በሚቀጥለው ክላስ some additional type of functions የሚል ነው የምንማረው ማለት ነው። some additional type of functions ሲል እስካሁን ስለ ሪሌሽን ነበር ስንማር የቆየ ነው። እዚህ ጋር እንግዲህ some additional type of function መጀመሪያ ፋንክሽን ምንድነው የሚለውን ዲፋይን አላደርግልን some additional ነው ያለ because መጀመሪያ መግቢያችን ላይ የምታስታውሱ ከሆነ ግሬድ 10 እንዲሁም ግሬድ 9 ስለ ሪሌሽን እና ፋንክሽን ተምረናል። አዲሳችን አይደለም። ሪሌሽን ምንድነው ፋንክሽን ምንድነው የሚለውን ነገር እንድትል ተምረናል። ነገር ግን አዲሽናል የሆኑ ፊቸሮችን ወይም ፋክቶችን ለማወቅ ሲባል እንደገና 11ኛ ክፍል ላይ ተመልሰን ተገናኝተናል ነው እያልን የነበረው የምታስታውሱ ከሆነ። ስለዚህ እዚህ ጋርም ልክ እንደተለመደው እንደ ሪሌሽኑ ሪቪዥን ኦን ፋንክሽንስ የሚል ነገር ይኖረናል ማለት ነው። ያ ማለት ሪቫይዝ ነው የምናደርገው። ከዛ አይተናቸው የሚያውቁ አዳዲስ ፋንክሽኖች አሉ እዚህ ውስጥ ባይ ዘ ዌይ some additional types of function የሚለን ማለት ነው። ኦኬ ስለዚህ ኢን ዲቴል በቀጣይ ክላስ እንመማራለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የምለቅላችሁ ቪዲዮ ደግሞ እንዳያልፋችሁ የደወል ምልክቱን መንካታችሁን እንዳትረሱ ማለት ነው። እዚህ ጋር አንድ ነገር ልነግራችሁ የምፈልገው ነገር ክላስ ላይ ተምራችሁ የማይገባችሁ ከሆነ ዩቲዩብ ላይ ሰርች አድርጉ። በቃ የምትፈልጉትን ነገር ታገኛላችሁ። ከናንተ የሚጠበቀው ፍላጎት ነው። ጊዜያችሁን ሰጥታችሁ ዩቲዩብ ላይ ብትከታተሉ ዩቲዩብ is the best teacher። ኦኬ በጣም አሪፍ መምህር ነው። የምትፈልጉትን ነገር በምትፈልጉት ቋንቋ ታገኛላችሁ። በአማርኛ ከፈለጋችሁ በአማርኛ እየሰራን ነው። በእንግሊዘኛ ከፈለጋችሁ በእንግሊዘኛ አለላችሁ። ስለዚህ ከናንተ የሚጠበቀው ለማወቅ ተነሳሽነት ያለው አእምሮ ነው። ያንን ማዘጋጀት። ስለዚህ ለማወቅ ተነሳሽነት ያለው አእምሮ ካላችሁ ሁሉ ነገር ሬዲ ነው ማለት ነው። ስለዚህ እንደዛ አድርጋችሁ የምትፈልጉትን ነገር ማወቅ ትችላላችሁ። የምትፈልጉትን ውጤት ማምጣት ትችላላችሁ ማለት ነው። ስፔሻሊ ለመግቢያ ፈተና እንደነዛ አይነት ነገሮችን መከታተል ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ የዩኒቨርሲቲ ኢንትራንስ ኤግዛሞችን ለምሳሌ ዩቲዩብ ላይ የሚሰሩ ብዙ ሰዎች አሉ። ኦኬ ሶ እነዛን ኢንትራንስ ኤግዛሞችን በቀላሉ ብዙ ሳትደክሙ በቀላሉ የምትረዱበት መንገድ እንዳለ እግረ መንገዴን ልነግራችሁ እወዳለሁ ማለት ነው። ፖዚቲቭ ቲንከር ሁኑ። መልካም ነገር ለማድረግ ጥረት አድርጉ። በተረፈ መልካም ጊዜ ይሁንላችሁ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ ወይም በቀጣይ ክፍል እስከምንገናኝ ድረስ ባይ ባይ።